سلام سلام ودي سايتو بيسابوتش انديس ناتشو بزو توبيان فيزا تكلكلو انديوم دمو بزو توبيان لمو تدارغوا ليتا اكوابي نو مندنو زرزر مرجاو نغراچوالو بزنس فيزا غزويت لا يال ماقف مرجاوش لاين يمسراو ابراچوني نو زرزر مرجاو لنغراچو اديسيو ناتشو سبسكرايب بمارك بيساب بمون تكلكلون يم انغدي فيديو لبزو نيدرس شير بمارك ابراچوني اندتونو انطيقالو انديوم زرزر مرجاو لنغراچو ዛሬ እንግዲህ ከተለያዩ ምንጮች ለማግኘት እንደሞከርነው ከውስጥ ምንጮቻችን ከዴይሊ ኔሽን እንዲሁም ደግሞ ከፍሮንት ላይን ዛምቢያ እነዚህ መረጃዎች ሰብስበናል። በዛምቢያ ከመኪና ላይ ይከታሉ 28 ኢትዮጵያ መካከል 27 ህይወታቸው ማለፉ እንደዚሁ ተሰምቷል። አንዱ ደግሞ እንዲሁ ከሞተ በኋላ በኮቪድ ነው ተብሏል። የሱን መረጃ ነግራችኋለሁ። ቪዛ የተከለከሉ ኢትዮጵያውያን እነማን ናቸው እንዴት ነው የሚለውን ቅድሚያ ልንገራችሁና ከዛ በኋላ ደግሞ የዛምቢያው መረጃ ነግራችኋለሁ። የልደት የቤተልሔም ተጓዥ ኢትዮጵያውያን መመናን ቪዛ መከልከላቸውን ሰምተናል። ይሄን ግሪክ ከውስጥ ምንጮቻችን ይሄን መረጃ ለማግኘት ችለናል ማለት ነው። በጣም ብዙ ኢትዮጵያውያን ናቸው ተብሏል። 500 እና ከዛ በላይ የሚሆኑ ኢትዮጵያውያን የልደት በዓልን ለማክበር የገናን በዓል ለማክበር ወደ ቤተልሔም ተገኝተው ለማክበር ባስኮሚኒ ድርጅቶች አማካኝነት ሁሉንም ካሟሉ የአውሮፕላን ቲኬት የሆቴል ከከፈሉ በኋላ የሚያስፈልጉ ሌሎች ተያዥ ዶክመንቶችን እንደዚሁ ካቀረቡ በኋላ በእስራኤል ኢሚግሬሽን ወይም ደግሞ በምስራዳ ሃፕሚኒ በሚባለው በኢትዮጵያ ኢሚግሬሽን መስሪያ ቤትና በቴል አቪቭ የኢትዮጵያ ኤምባሲ መካከል በተፈጠረ አለመግባባት ነው ተብሏል። በዚህ ምክንያት እንግዲህ የእስራኤል መግቢያ ቪዛ ተከልክሎ መፍትሄ እየጠበቁ ናቸው ተብሏል። በዚህ ረገድ እንግዲህ ሁለቱ መስሪያ ቤቶች ተነጋግረው የተደረሰ መፍትሄ ካለ በዛሬና በነገ ከነጎዳ መካከል እናሳውቃቸው እንወዳለን ነው የተባሉት። ኢትዮጵያኑ ወደ ተለያዩ እንግዲህ አካባቢዎች ይሄዳሉ ብዙ ኢትዮጵያን። ነገር ግን ለሃይማኖት ጉዳይ የሚሄዱት ወደ መካ እንዲሁም ደሞ ወደ እስራኤል መሆኑ ይታወቃል። ኢትዮጵያን ወደ ኢየሩሳሌምና ቤተልሔም ያድርጉት ሃይማኖታዊ ጉዞ ለብዙ መንገጫከች ከዚህ በፊት በተደጋጋሚ መዘገባችን ይታወቅ ነው። እንደዚህ ተለያዩ ችግሮች በየጊዜው እየተከሰቱ ረጅም ጊዜ ሆኖታል ማለት ነው። የችግር ሳይፈታ በተለይ ሀገራችን እና ኢየሩሳሌም ላይ ካሉ ሁለቱ የ ዲፕሎማሲ ግሪነት እንዲሁም ደግሞ ከዚህ በፊት ከነበሩ የደም ግሪነትን ጨምሮ እንዲሁም እዛ ሀገር ካላት ኢትዮጵያ ረስት አንጻር ገዳሞችና ሌሎችም ተያዥ ረስቶች አንጻር ከዚህ የሚደረገው ሃይማኖታዊ ጉዞ ፋይዳው እጥፍ ድርብ ነው ተብሏል። በዚህም የተነሳ ነው እንግዲህ ሁለቱ ሀገራት ኢሚግሬሽን መስሪያ ቤቶች ለጉዳዩ ተገቢ ትኩረት መስጠት ይገባቸዋል ተብሎ እንግዲህ የተጠባበቁ ነው የሚገኙት። ይሄ እንግዲህ የተፈጠረው በተጓዦችና ባስኮሚኒ ድርጅቶች መካከል ሳይሆን እዛ ባሉና እንዲሁም ደግሞ ሀገር ቤት ባሉ መካከል ያለው በንግግር እስካልተፈጠረ ድረስ ኢትዮጵያ መካከል አሁንም ምንም አይነት መፍትሄ የማይሰጥ መሆኑን ለማወቅ ችለናል ማለት ነው። እነሱም መፍትሄ የተጠባበቁ ይገኛሉ። በቀጣይ እንግዲህ ምን ሊሆን ይችላል የሚለው እናሳውቃቸዋለን ነው የተባሉት። ብዙ የኢትዮጵያ ኤጀንሲዎች አሉ እዚህ ሆነው ወደ እስራኤል ሀገር ሄደው የተለያዩ የእስራኤል ሃይማኖታዊ የሆኑ ቦታዎችን ለማስቆኘት ከእስራኤል ኤምባሲ እንዲሁም ደግሞ በኢትዮጵያ በኩል ከኢትዮጵያ መንግስት ፍቃድ ያገኙ ተቋማት አሉ። እንግዲህ በእነዚህ ተቋማት በኩል ነው መልእክቱ የሚደርሳቸው መመናን ማለት ነው። በኢትዮጵያ ኢሚግሬሽን መስሪያ ቤትና እንዲሁም ደግሞ በቴል አቪቭ የኢትዮጵያ ኤምባሲ መካከል በተፈጠረ ነው አለመግባባትም ነው የተባለው። በዚህ ምክንያት ነው እንግዲህ አሁን ላይ ያለው የቪዛ ጉዳይ ተንጠልጥሎ የቀረው። ምንም አይነት ምላሽ እስካሁን የተሰጠ የለም። በቀጣይ እንግዲህ ከተሰጠና ሳውቃቸዋለን ብሏል። እኛም እንግዲህ በቀጣይ የተለያዩ መረጃዎች ሲኖሩ የምናሳውቃቸው ይሆናል። ለልደት ለገና በዓል ተብሎ ወደ ኢየሩሳሌም የሚካሄደው ጉዞ እንግዲህ የተለመደ ነው። ከዚህ ጋር ተያይዞ መግለዋላት በየጊዜው እየተለመደ መጥቷልና በቀጣይ እነዚህ ችግሮች ተቀርፈው መፍትሄ ያገኙ ዘላቂ የሆነ መፍትሄ እንዲኖር እኛም እናሳስባለን። ከዛ ውጪ ወጣት ኢትዮጵያውያን ወደ ኢየሩሳሌም እስራኤል ለመሄድ በጣም መከራ ነው። ኦልሞስት አይቻልም በመዛኛው አይቻልም ማለት የሚቻልበት ሁኔታ ላይ ነው እየደረሰ ያለው። እድሜያቸው ገፋ ያሉ የቤት ካርታ ማቅረብ የሚችሉ ሰዎች ናቸው በቀላሉ እንዲሄዱ የሚደረገው። እዚህም ጋር እንግዲህ በቀጣይ ማሻሻያ እንደሚደረግ ተስፋ እናደርጋለን። ሌላው እንግዲህ በዛምቢያ ከመኪና ላይ ከጣሉት 28 ኢትዮጵያ መካከል 27ቱ ህይወታቸው አልፎ ከተገኘ በኋላ አንደኛው ትርፍ ሆስፒታል ቢገባም እሱም መሞቱን ትላንት መዘገቡ የሚታወቅ ነው። ይህም እንግዲህ የተዘገበው ከ ፍሮንት ላይን ዛምቢያ ላይ እንዲሁም በዴይሊ ኔሽን ተዘግቦ መቆየቱ የሚታወቅ ነው። የዚህ የኢትዮጵያዊ ሞት መነጋገሪያ ከሆነ በኋላ ዛሬ እንግዲህ በሰራጨው መረጃ መሰረት ለሞት ያበቃው የኮቪድ-19 ነውም ተብሏል። ሌሎቹ ደግሞ እንዲሁ ዛምቢያ ላይ ከመኪና ላይ ተጥሎ
ሙቶ መገኘታቸው የሚታወቅ ነው። 27 ኢትዮጵያውያን በአጠቃላይ 28ኛ ሆነ ማለት ነው። ይሄኛው ሲጨመር በጣም ብዙ ኢትዮጵያውያን በዛምቢያ መሞታቸው በየጊዜው የሚዘግብ ነው። በጣም ብዙ ኢትዮጵያውያን ደግሞ እዛው እስር ላይ የሚገኛሉ። ከእስር ተፈተው ወደ አገር ቤት የሚገቡ በጣም ብዙ ኢትዮጵያውያን አሉ። በውጭ ጉዳይ ሚኒስቴር አማካኝነት እንዲሁም ደግሞ በሌሎች ተቋማትም እንደዚሁ በስደተኞች በኩል የተለያዩ በአይኦኤም በኩልም እንደዚሁ የተለያዩ ሁኔታዎች የተመቻቹ ከዚህ በፊት በጣም ብዙ ኢትዮጵያውያን ከየመን ከዛምቢያ እንደዚሁ ይመጣሉ። በዋነኝነት በዛምቢያ በኩል የሚደረገው ጉዞ ወደ ደቡብ አፍሪካ ለማቅናት የሚደረግ ሲሆን ይህም እንግዲህ ወደ ደቡብ አፍሪካ ከሚወስዱ የመንገድ ሰንሰለቶች ውስጥ አንዱ ነው ማለት ነው። ከዚህ ጋር ተያይዞ በጣም በብዛት ከደቡብ አካባቢ በተለይ ደግሞ ከሆሳዕናና አጎራባች አካባቢዎች ላይ ብዙ ሰዎች በዛ በኩል አድርገው ወደ ደቡብ አፍሪካ ለመግባት ሙከራ ያደርጋሉ። አብዛኛው ሰው ይሞታል፣ ይታሰራል፣ ወይንም ደግሞ የአካል ጥቃት ይደርስበታል። እንዲሁም ደግሞ ገንዘቡን አጥቶም የሚመለስ አለ። የተወሰኑት የተቀሩት ግን ይሳካገቡት ውስጥ በአካል ራሱ ለማየት የቻሉ ነው። በጣም ብዙ ኢትዮጵያውያን አስክሬናቸው በየቀኑ ይመጣል ከደቡብ አፍሪካ። በተለይ የሆሳና አካባቢ ተወላጅ የሆኑ ሰዎች በብዛት አስክሬናቸው ሲመጣ እኛም በአይናችን ለመመልከት እንግዲህ ይችለናል ማለት ነው። ከዚህ በፊት ይህም እንግዲህ በተለያዩ ምክንያቶች እዛም ሀገር ባለው ግድያ ምክንያት እንዲሁም ደግሞ እርስ በርስ በሚኖረውም ግጭት አለመግባባት፣ በአጠቃላይ ግን ከኢትዮጵያ ተነስቶ እዛ ከሚሄዱት ውስጥ ተሳክቶላቸው በህይወት ሁሉን ነገር አሟልተው ተርፈው የሚመጡት የተወሰኑት ናቸው። ስለዚህ ባካችሁ ባካችሁ የመንገድ ይቅርባችሁ ያን በየጊዜው እኛም ስንገልጽ መቆየታችን የሚታወቅ ነው። በጣም አደገኛ የሆነ መስመር ነው። ልክ በሌሎች አካባቢዎች በባህር እንደሚካሄደው ሁሉ ይሄኛውም እንግዲህ በየብሶ ነው። በጣም ብዙ ሰዎች ለሞት ለስርዓት ይዳረጋሉ። በጣም ብዙ ኢትዮጵያውያን እንግዲህ ከዚህ በፊትም እንደተዘገበው ወደ 5000 አካባቢ የሚጠጉ ኢትዮጵያውያን በእስር ላይ ይገኛሉ። እዛው እስር ቤቱ እንግዲህ ሲባል የምቾት ቦታ አይደለም። በተለይ አፍሪካ ውስጥ ያሉ እስር ቤቶች በጣም አስቸጋሪዎች ናቸው። ብዙ ኢትዮጵያውያን ደግሞ በዛ በኩል ስለሚሄድ እነሱም እየተቸገሩ ነው ያሉት። በተለይ ሳውዲ አረቢያ እና ወደ ደቡብ አፍሪካ በዛምቢያ በኩል የተደረጉ የሚገኙ የተለያዩ ጉዞዎች ላይ አስቸጋሪው ነገር ዛሬ ብዙ ሰዎች ወደ ሀገር ቤት ሲመለሱ ማታውኑ ደግሞ እንደዚሁ ተጉዞ የሚያድሩ በጣም ብዙ ይኖራሉ። ተይዘው ከተመለሱት ውስጥ ተመልሰው ደግሞ የሚጓዙ በጣም ብዙ አሉ እና ከዚህ ጋር ተያይዞ እዛም እስር ቤት አካባቢ ሰዎችን የሚያስሩ ሰዎች እየሰለቹ ተደጋጋሚ ሰዎችንም የሚያስሩበት እድል ሰፊ እየሆነ በመምጣቱ ለዛ ነው እንግዲህ የእንክብካቤ ችግር በየጊዜው የሚኖረው ማለት ነው። የአካል ጥቃት እንዲሁም ደግሞ ገንዘብ ንብረታቸውን መቀማት እንዲሁም ደግሞ የህይወት ማለፍ በብዛት ይዘግባል። ከዚህም በፊት በተደጋጋሚ ከዴይሊ ኔሽንም ከሌሎችም ባገኘናቸው ምንጮች ስንዘግብ መቆየታችን የሚታወቅ ነው። አሁን ላይ ደግሞ የዛምቢያ እንግዲህ ፍሮንትላይን ዛምቢያ የሚባለው ድረገጽም እንደዚሁ ይዘው ወጥተዋል። እነሱም ያመኑበት ነው። ብዙ ኢትዮጵያውያን ይሞታሉ፣ ምርመራ ይደረጋል፣ በቀጣይ ችግሮች ይፈታሉ ይባላል። ተመልሶ አሁንም ተመሳሳይ ነው የሚሆነው። ይህ እንግዲህ ከሚሄደው ሰው ቁጥር ብዛት ጋር ተያይዞ የሚፈጠሩ ችግሮች ናቸው። በጣም ብዙ ሰው ወደዛ ስለሚሄድ ከዛ ጋር ተያይዞ እንግዲህ በየጊዜው የሚሞትም ሰው ቁጥር መብዛቱ ልክ እንደ ሳውዲው ለእነሱ ዜና ሊሆን አይችልም። ጥቂት ሰዎች ሂደው ከዛ ውስጥ አይደለም ብዙ ሰው የሚሞተው፣ በጣም ብዙ ሰው በየጊዜው ስለሚሄድ እነሱም የመሰላቸት እና ግዴለሽ የመሆን በተለይ በኢትዮጵያ መንግስት በኩል የተለያዩ ድርድሮች የተደረጉ ነው። ግን ከዛም በላይ ሰዎች ያለው አማራጭ አለመሄድ ነው እና ቤተሰቦቻችሁን ዘመዶቻችሁን እንግዲህ እንድትመክሯቸው በጣም ሰው እየሞተ እንደሆነ እና ተሳክቶላቸው የሚወጡትን ብቻ እንዳታዩ ስንል አሁንም እንግዲህ በድጋሚ አደራ እንላለን። በቀጣይ እንግዲህ የተለያዩ መረጃዎችን ወደ እናንተ ይዘን ብቅ እስከምን ድረስ በያላችሁበት መልካም ጊዜ መልካም ቀን ይሆንላችሁ።